ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ፈቃደኛ የሆኑ ወጣቶች በጎ ተግባራትን በተለያዩ አካባቢዎች በመንቀሳቀስ እያከናወኑ መሆናቸው ይታወቃል። በተለይ ከግንቦት 12 ቀን ጀምሮም በደብረታቦር ወይም ደግሞ በደቡብ ጎንደር ዞን የተለያዩ ወረዳዎች ተንቀሳቅሰው በማህበረሰቡ ላይ ከኮሮና ቫይረስ ጋር በተያያዘ ያሉ የግንዛቤ ክፍተቶችን በመመልከታቸው እንዲሁም አስቸኳይ ጊዜ አዋጁን እያስፈጸመ ያለው አካልም ክፍተቶችን እንዳሉበት በማስተዋል ይህንን ክፍተት ለመሙላት የራሳቸውን ጥረት እያደረጉ ይገኛሉ። በተለይም እነዚህ ወጣቶች በደብረታቦርና በአካባቢው ወይም ደግሞ ደቡብ ጎንደር ዞን ላይ ብቻ ሳይወሰኑም በማዕከላዊና ምዕራብ ጎንደር ዞንም ከሰሞኑ እንቅስቃሴያቸውን እያደረጉ ነው የሚገኙት። ማህበረሰባዊ የይታ ለውጥ እንዲመጣም የኮሮና ጉዳይን በተመለከተ እንዲሁም የተፈጥሮ ሀብትን ልማት ላይ አተኩሮም ማህበረሰቡ ስራውን ሳይዘናጋ እንዲሰራ እንዲሁም ራሱን ብሎም ወገኑን ከኮሮና ቫይረስ እንዲከላከል በማድረግ ረገድ የድርሻችን ማበረከት አለብን በሚል ተነሳሽነት የራሳቸውን ስራ እየሰሩ መሆናቸውን የተለያዩ መረጃዎች እየወጡ ነው የሚገኙት። በዛሬው ዕለት ደግሞ በቀጥታ የስልክ መስመራችን አስተባባሪዎችን አግኝተናል። ከአስተባባሪዎች ጋር አብራችሁን ቆይታ እንድታደርጉም በአክብሮት የምጋብዛችሁ አባይ ዙሩ ነኝ። ጤና ይስጥልን፣ እንደምን አለ? ጤና ይስጥልን። ሙሉ ስምህን አስተዋውቀህ አጠቃላይ የምትሰራበት ማህበር ማን ይባላል? አሁንስ እያደረጋችሁት ያለው እንቅስቃሴ ምን ይመስላል የሚለውን ብንጀምር። እሺ፣ ታደሰ ልጅ ይባላለሁ። ከአገልግል የተፈጥሮ ልማትና ጥበቃ በጎ አድራጎት ማህበር የማህበረሰብና ፕሬዚዳንት ነኝ። እንግዲህ ሰሞኑን እንደተከታተላችሁት የኮቪድ-19 በሀገራችን ግን ደግሞ ከተከሰተ ጊዜ ጀምሮ ለማንኛውም በሀገር ውስጥ ያሉት ማህበራት እኛን የራሳችን ኃላፊነቶችን በርካታ እናደርግ ቆይተናል። በተለይ ደግሞ ግንዛቤ ማስጨበጥ ስራው ላይ አሁን እንግዲህ መጋቢት ከግንቦት 12 ጀምሮ አገልግል በጎ አድራጎት ማህበር ከህብረተሰቡ በጎ ፈቃደኛ ወጣቶች ማህበር ጋር በጋራ በመተባበር እኔ ከገብሬ ዞን እቆማለሁ ይጠይቃል የተለያዩ ዘመቻዎችን ስናደርግ ሰንብተናል። ከዘመቻዎቹ አንድ አካል የሆነው ይሄ የደቡብ ጎንደር ዞን እኔ ከገብሬ ዞን እቆማለሁ የሚለው ዘመቻ እንግዲህ በሁሉም እንግዲህ እናንተ በስፋት ተመልክታችሁት ከሆነ ማህበራዊ ሚዲያው ላይ ሲንቀሳቀስ የነበረ ትልቅ ካምፔን ነው። የዚህ ካምፔን አጋርም የደብረታቦር ዩኒቨርሲቲ ነበር። እንግዲህ በማዕከላዊና በምዕራብ ጎንደርም የደብረታቦር ዩኒቨርሲቲ አጋር በመሆን ይህንን እንቅስቃሴያችን ነው እንግዲህ እያደረግን የምንገኘው። መልካም ታደሰ፣ ምናልባት ይሄን አንዳንድ ጥያቄዎችን እያነሳው ሊቀጥል ብዬ ነው። ይሄን እኔም ከገብረው ጎን ቆማለሁ የሚለውን ዘመቻም ለመጀመር ያነሳሳችሁ ዋነኛ ምክንያት ምንድን ነው? ከምክንያቱም ቀጥሎ የት የት አካባቢዎች ደርሳችኋል? እንግዲህ ያው ምክንያቱ እንግዲህ በሀገራችንም ሆነ በዓለም አቀፍ ደረጃ ከፍተኛ የሆነ ኢኮኖሚካል፣ ፖለቲካል እና ማህበራዊ ቀውስ እያመጣ የሚገኘው የኮቪድ-19 ወረርሽኝ አስመልክቶ እንደ ሲቪክ ማህበር የራሳችን አስተዋጽኦ ማበረከት ያለብንና በተጨማሪ ደግሞ እንደ ማንኛውም ማህበር የራሳችን አመታዊ እቅድ አለን። የእኛ በጎ አድራጎት ማህበር በተለይ በደቡብ ጎንደር ዞን እና በአማራ ክልል አጠቃላይ የተፈጥሮ ስራ ላይ የሚሰራ ነው። ስለዚህ የተፈጥሮ ስራውን ስንሰራ ደግሞ ወደ ታች ወርደን ነው የሚሰራው ከገበሬዎች ጋር። የወረርሽኝ ደግሞ ወደ ገበሬዎች ከተዛመተ እንደ ሀገር እንደ ክልል የሚያስከትለው ጉዳት ከፍተኛ ነው። ምክንያቱም አምራቹ ኃይል ያለው የሀገራችንን የምጣኔ ሀብት መሰረት ያው ተፈጥሮ ነው እና ከተፈጥሮ ጋር ተያይዞ ወጥሽ ቢወርድ የገበሬዎቻችን እንቅስቃሴ እንዳይገድብ ከፍተኛ የሆነ ግንዛቤ እጥረት ስላለ እሱን በመሙላትና ከገበሬው ጎን በመቆም በተለይ ደግሞ አሁን ላይ በርካታ ወጣቶች የዩኒቨርሲቲ እንዲሁም ደግሞ የተለያዩ የትምህርት ተቋማትን ዘግተው ቤታቸው ነው የሚገኙትና እነዚህ ወጣቶች ደግሞ የተፈጥሮ ሀብት ለማስራ እንዲሰሩ በማሰብ ነው እንግዲህ ይህንን ዘመቻ የጀመርነው። መልካም አቶ ታደሰ፣ እስኪ የት የት አካባቢ ደርሳችኋል እስካሁን ድረስ? በተለይ በመጀመሪያ ዙር ላይ ረፍት ከማድረጋችሁ በፊት በደቡብ ጎንደር ዞን ደብረታቦርና አካባቢ ላይ የፈጸማችሁት ተግባር ምን ይመስላል? እንግዲህ ያው የመጀመሪያው ዘመቻ አካሄድ ነው በደቡብ ጎንደር ዞን 14 ወረዳዎች ነው። አብዛኛውን ማዕከሎችን ችለናል። የገጠመን ወይም ደግሞ ያየነው ብለን የምናስበው እና እኛም ያደረግናቸው አራት እንግዲህ የመጀመሪያ ይዘን የገባነው ትንድ አጠቃላይ በራሪ ወረቀቶችን እንዲሁም ደግሞ የመንገድ ላይ ቅስቀሳዎችን በእግራችን ነው። እንግዲህ ወደ ገጠር ቀበሌ ስንገባ በእግራችን ነው ጉዞ የምናደርገው። ከተሞች ላይም እንደዚህ ህዝብ በተሰባቸው አካባቢዎች ስለዋጁ በማህበረሰቡ ጉዳዩ በሚመለከታቸው እና በጤና ተቋማት የሚወጡ መመሪያዎችን እንዲያከብር በእግራችን የወረድን ሰዎችን ቀጥታ እያገኘን
ማህበረሰቡን ግንዛቤ ስንሰጥ መልዕክት እናስተላልፍ ነው የቆየ ነው። ይህ እንግዲህ ያው የዘመቻው ማንድሴት ስለሆነ አሁንም እያደረግነው ያለ ነገር ነው። በደቡብ ጎንደር ዞንም እያደረግን የነበረው ይህን ነው። መልካም። ከዛ በኋላ እንግዲህ በደቡብ ጎንደር ዞን ተንቀሳቅሳችሁ ያደረጋችሁት ተግባር በ7 ቀናት ውስጥ ያከናወናችሁ ተግባር እንዳለ ሆኖ አሁንም ደግሞ ከሰኔ 3 ቀን ጀምሮ ወደ ምዕራብና ማዕከላዊ ጎንደር ዞን በተለይ የስጋት ቀጠና ተደርጎ የሚታሰቡ ወደ ምዕራብ ጎንደር ዞንም ማቅናታችሁን የሚያሳዩ መረጃዎች ወጥተዋል። በዚህ በኩልስ ምን ማለት ይቻላል? ስትንቀሳቀሱ ድጋፍ ያስፈልጋችኋል? በዚህ በኩል የገንዘብ ይሁን የተሽከርካሪ ሌሎች ድጋፍ እያደረገላችሁ ያለ አካል አለ? እንግዲህ በደቡብ ጎንደር ዞን እንዳልከው 7 ቀናት ነው ያህል ካሳለፍን በኋላ ያው ዝም ብለን መውጣት ስለሌለብን እንደ ሲቪክ ማህበር ኮሚኒቲውን ኢምፓወር አድርገናል። ያሉ ክፍተቶችን ደግሞ በማየት እና ለሚመለከተው አካል በማቅረብ ደረጃ እንዲሁም ደግሞ መንግስት አሁን ያወጣው አዋጅ አለ ወይም ደግሞ የክልሉ የኮቪድ-19 ግብረ ኃይል አፈጻጸሙ ምን ይመስላል የሚለውን ነገር እና በተጨባጭ ያየናቸውን ነገሮች የዞኑ አስተዳደር እና ከፍተኛ አመራሮች በተገኙበት እንዲሁም ደግሞ የዩኒቨርሲቲው ከዚህ ጋር ተያይዘው የሚሰሩ አጋር አካላት ባሉበት 7ኛ ቀናችን ስናጠናቅቅ ሂደቱን ዘመቻውን አስመልክቶ አጠር ያለ ገለጻ በማድረግ ዞኑ ያለውን ክፍተት በዚህ ጉዳይ ላይ በአጠቃላይ አቅርበን ነበር እና እንግዲህ ወደዚህኛው ወደ ስጋት ቀጠና ተብሎ ወደ ምዕራብና ማዕከላዊ ጎንደር ስንመጣም የዞን አስተዳደር እና ዩኒቨርሲቲ የነበረውን መልካም እንቅስቃሴ በመደገፍ ወደዚህ ኦፐሬሽን በቀጥታ ነበር የሸኘን። ከዛ በኋላ እንግዲህ እንዳልከው ሰኔ 3 ነው ጎንደር የገባነው። ሰኔ 3 ጎንደር ገባን። ከጎንደር በኋላ ወደ አይከል ከተማ ነበር የሄድነው። አይንባል በሆናና አይከል ከተማ ሰራን። አይከል ከተማ ስንገባ ጭልጋ ወረዳ አስተዳደር ከፍተኛ አቀባበል ነበር ያደረገብን። በትናንትም ደግሞ እንደሰማችሁት አድረን በማግስቱ ወደ መተማ ሄደን ነበር። መተማ ሄደን መተማን በደንብ ከሰራን በኋላ ከከሰዓት ገንደዋ ገብተን ነበር። ገንደዋ ስንገባ የገንደዋ ከተማ በጎ ፈቃደኛ ወጣቶች፣ የኮቪድ-19 የሀብታብ ሰብሳቢ ኮሚቴ፣ የዞኑ የጤና የሴቶችና ህጻናት ጉዳይ እንዲሁም ደግሞ የማህበራዊ ጉዳይ መምሪያ ኃላፊ፣ የብልጽግና ፓርቲ ኃላፊ፣ የዞኑ አስተዳደር እንዲሁም ደግሞ የከተማው የገንደዋ ከተማ ከንቲባ አስተዳደር በተገኙበት የጉዟችን ዓላማ አስረድተን ምን ያህል ጊዜ እንደምንቆይና እዚያ አካባቢ ኢንፎርሜሽን ምን እንደሚመስል በደንብ አውርተን ከእነሱ ጋር በደንብ አቀባበል ተደርጎ የመጣ ነው። በየአካባቢ ስም ያለው አቀባበል በተለይ የህዝቡ አቀባበል ከፍተኛ ነው። ግን እኛ መቀበል ወይም መሸኘቱ ብቻ ሳይሆን አንደኛ አመራሩ በተለይ ደግሞ ከግብረ ኃይሉ ጋር የሚሰራው አመራር ቁርጠኛ ሆኖ መስዋዕት እንዳለበት ተገንዝበናል። ከዚህ በተጨማሪ እንግዲህ አንድ ጠቀሳሪ ማለት ፈልገው በዚህ አጋጣሚ የምዕራብ ጎንደር ላይ አመራሮቹም እዚያ ያለውም የአሰባሳቢ ኮሚቴም እንደሚታወቀው ምዕራብ ጎንደር በርካታ የሆነ የሰላም እጦት ችግር በዚህ 2 እና 3 ዓመታት ውስጥ የነበረበት በመሆኑ ጋር ተያይዞ በርካታ ባለሀብቶች ከከተማው እንዲሁም ደግሞ ከአካባቢው መፈናቀላቸው ይታወቃል። ይህ እንደ ቻሌንጅ ተቆጥሮባቸዋል። ምክንያቱም ሌሎች አካባቢዎች ላይ በርካታ ሀብት ማሰባሰብ ይቻላል። እነሱ አካባቢ ግን ስጋት እንደው ማለት ችግር እንደሆነባቸው እና ሌሎች አካባቢዎች ደግሞ በዚህ ሀብት ማሰባሰብ ስራ ላይ እንዲሰማሩላቸው ድጋፍ እንዲያደርጉላቸው ነበር ይጠይቁን የነበረው። እሱን መልዕክት ተቀብለን ነው እንግዲህ ዛሬ ጎንደር ገብተን በጠዋት ተነስተን ወደ ጎርጎራ መተናል። ከጎርጎራ ጫይት ቆላ ድባን ሰርተን እንመለስና ነገ እንግዲህ ወደ ገባጥ እንዲሁም ደግሞ በሚቀጥለው ወደ ሻውራ ደርጊ፣ ይህን ካጠናቀቀን በኋላ ደግሞ ወደ ምስራቅና ምዕራብ ጎጃም ዞን አገልግሎ የተፈጥሮ ግባትና ጥበቃ በጎ አድራጎት ማህበር አስተባባሪዎች ስላሉት ይህን ዘመቻ ለማስቀጠል ነው እንግዲህ የተንቀሳቀስን ያለ ነው። መልካም። እንግዲህ የአገልግል ተፈጥሮ ልማትና ጥበቃ የበጎ አድራጎት ማህበር መስራችና የማህበሩ ፕሬዚዳንት ወጣት ታደሰ ልብሴም፣ በአጠቃላይ ምንድን ነው መደረግ ያለበት? እናንተ ተግባር በጎ ተግባር ነው። እንደዚህ አይነት መልካም ተግባሮችን በተለያዩ አካባቢዎች በተለይ ደግሞ ተቀናጅቶ መስራት ላይ ክፍተቶች ይስተዋላሉ። አንዱ ማህበር የራሱን ብቻውን ችሎ እንጂ ከሌሎች ጋር ተቀራርቦና ተነጋግሮም አሪያ በሆነ መንገድ መስራት ላይ ያሉ ጉዳዮችን በተመለከተ ምን ትላላችሁ? ምንስ ይጎላል? ምን ይደረግ ለወደፊቱ የሚለውን አጠራ ለሀሳብ ይሰጡበት። እሺ፣ እኔ እንግዲህ ጥሩ ጥያቄ ነው ያነሳልኝ። እዚህ ላይ ያለኝ አስተያየት ምን መሰለ፣ እንደ አማራ ክልል በርካታ ሲቪክ ማህበራት አሉ። በኮቪድ-19 ብቻ ሳይሆን በጤና፣ በትምህርት፣ በአረንጓዴ ልማት ላይ የሚሰሩ በርካታ ሲቪክ ማህበራት እንዳሉ እናውቃለን። እኛም የዚሁ አካልም ስለሆን እንግዲህ ጠቅላላ አድርጌ ከኮቪድ-19 ጋር ማየው እንጂ ወቅታዊ የሚሆን ዘለቄታ ያላቸው ሀሳቦች ወይም ደግሞ የሚተገበሩ እንቅስቃሴዎች ሲመጡ
አብዛኞቻችን በተናጠል ነው የሚሄደው። ይህ የሆነበት ዋነኛ ምክንያት የክልሉ መንግስት ሲቪክ ማህበራትን ፈቃድ ከመስጠት ውጭ በጀት መድቦ ስልጠና ሰጥቶ አላማቸው እንዲያሳኩ በቅዳቸው እንዲመሩ ድጋፍ የማድረግ የመከታተል የመቆጣጠር ራስን የቻለ እንደ ተቋም አያይንም። ሲቪክ ማህበሩ እንዲጠናከርም አይፈለግም። አንዳንድ ሲቪክ ማህበር በተወሰኑ ወጣቶች ብቻ ተቋቁሞ የሚሄድ ወይም ደግሞ የሚፈጥር ስነት ድረስ እንደዚህ እንቅስቃሴ ይችላሉ። ከፍተኛ ክፍታል የሚከሰት ደግሞ የመጫው ራሱ ከመንግስትን ደግሞ የምጠቀው አካል ነው ብዬ ስለማምን እኛ እንግዲህ የሄድን ያለ ነው በራሳችን ነው የሄድን ያለ ነው በራሳችን ምክር ነው። ስጣቱም አጋርም የምንፈልገው በራሳችን ስለሆነ እስካሁን ድረስ ቻሌንጅ ሰፊ ነው። በርካታ እቅድ ይኖርሃል። ነገር ግን መንግስት በዚህ ፕላትፎርም ፈጥሮ ሊያንቀሳቀስ ስላልሆነ ይህ ክፍተት ይታያል። ይህ ክፍተት ደግሞ ሁሉም የአማራ ክልል ሲቪክ ማህበራት የሚችል ክፍተት ነው። ከሲቪክ ማህበራት ደግሞ የራሱ የሆነ የሲቪክ ማህበሩ ክፍተት አለ። እንግዲህ በሂደት እነዚህ ነገሮች እንደዚህ ተጀምረዋል። እኛ ከየትኛው ማህበር ጋር ነው የሚሰራው? ለምሳሌ ደብረ ታቦር ላይ አስተባባሪዎች አሉ። ነገር ግን የደብረ ታቦሮች አስተባባሪዎች ብቻ ይስቦት አላለም። የደብረ ታቦር በጎ ፈቃደኛ ወጣቶች ማህበር አብሮ እንዲሰራ እናደርጋለን። ምስራቅ ጎጃም ክልል አሉን አስተባባሪዎች፣ ከምስራቅ ጎጃም ወጣቶች ጋር እንደዚህ እንሰራለን። ጎንደርም፣ ደሴ፣ ሞሎም ክልል እንዲሁ ነው። አካባቢውን ከሚያውቁትና ከተደራጁ ኃይሎች ጋር በዚህ መልኩ ነው እየሰራ ነው ያለ ነው። መልካም። ወጣት ታደሰ፣ በአጠቃላይ የሲቪክ ማህበራት እርስ በርሳቸው ተቀራርበውና ተነጋግረው በጋራ በመስራት ላይ ያለባቸውን ውስንነት አሻሽለው መሄድ እንዳለባቸው የሚያመላክት መልካም ተሞክሮ ነው ብዬ አስባለሁ። መቀራረብና አብሮ መስራት ላይ መናበብ ጉለትም ስላለም ከዚህ ጋር በተያያዘ እናንተ ሁለቱም ሆናችሁ ቢሆን ያደረጋችሁት ያለው እንቅስቃሴ የሚበረታታ ነው ብዬ አስባለሁ። ምናልባት መንግስት እንደ መንግስት ደግሞም የሲቪክ ማህበራትን ነፃና ገለልተኛ ሆነው ማህበረሰብ አቀፍ የሆነ አገልግሎት እንዲሰጡ በማድረግ በኩል በመደገፍ በማገዝ በፋይናንስም ሊሆን ይችላል፣ በሀሳብም ሊሆን ይችላል፣ እንቅፋት ባለመሆንም ሊሆን ይችላል። እንዲህ አይነት መልካም የሆኑ ማህበረሰብ ሊያነቁ ሊያሻሽሉ የሚችሉ ተግባራትን በመደገፍ ረገድ መንግስትም ራሱን መፈተሽና ማየት እንዳለበት፣ ማህበራትም ተቀራርቦ በመስራት ረገድ ክፍተታቸውን እየሞሉ ለተቋቋሙበት ዓላማ በስም ብቻ መቋቋም ሳይሆን ወርደው በተግባር መስራት እንዳለባቸው ይጠቁማል ብዬ አስባለሁ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። አሁን ደግሞም የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የደብረታቦር ከተማ ወጣቶች ተወካይ ከሆነው ከዋለልኝ ብርቁ ጋር በቀጥታ በስልክ መስመራችን የምንገናኝ ይሆናል። ጤና ይስጥልን። ሄሎ። ጤና ይስጥልኝ ዋለልኝ ብርቁ። እንደምን አላችሁ? መልካም። በጣም አመሰግናለሁ ዋለልኝ። አጠቃላይ ከሰሞኑ እያደረጋችሁት ያለው እንቅስቃሴ ምን ይመስላል? ይህንን እንቅስቃሴ ለማድረግስ ያነሳሳችሁ ምክንያት ምንድን ነው ትላላችሁ? ያው ያነሳሳን ምክንያት ያው ከእለት ወደ እለት እንደሚታወቀው ኮቪድ-19 እየተስፋፋ ነው የሚገኘው። ያንን ማድረግ ደግሞ እንደ ወጣት ወይም እንደ ሲቪክ ማህበር ምን ይጠበቃል የሚለው ነገር ነው። ይህ ደግሞ ሬዲዮ ወይም ቴሌቪዥን ወይም ሶሻል ሚዲያ የማይጠቀመው ገበሬው ነው እንደሚታወቀው። ስለዚህ ከዛ ጋር ሄዱ በቫይረሱ ሳይደናገጡ የክረምትና የምርት ስራቸው እንዲሰሩ ራሳቸውንም ቤተሰቦቻቸውንም ከዚህ ወረርሽኝ እንዲጠብቁ ነው። እኛ በአካል ተገኝተን ከገበሬው ጋር በመውረድ በከተሞች እየተንቀሳቀስን ያለ ነው። ምናልባት ከዚህ ጋር ተያይዞም እኔም ከገበሬው ጎን እቆማለሁ የሚለው ዘመቻችሁ ድጋፍ እያደረጋላችሁ ያለው አካል ማን ነው? በሞንታርቦ ይሆናል ቅስቀሳ የምታደርጉት ብዬ አስባለሁ። ተሽከርካሪ ያስፈልጋችኋል። ከዚህ ጋር በተያያዘ በፋይናንስም ይሁን በሀሳብ እያገዛችሁ ያለ አካል ማን ነው? አጋር አካላታች አጋር ነው። ደብረታቦር ዩኒቨርሲቲ ነው። ደብረታቦር ዩኒቨርሲቲም በደንብ ነው የምናመሰግነው። በደቡብ ጎንደር በነበረን ዘመቻ የደቡብ ጎንደር ዞን አስተዳደርን ድጋፍ አድርጎልናል። እንዲሁም የቀይ መስቀል ማህበር ማለት ነው። ከትላንትና ጀምሮ ደግሞ በአካባቢ ደረጃ የሰላሙ ዩኒቨርሲቲ ጎንደር ዩኒቨርሲቲ እሱም ከጎናቸው ነው ብሎ በትናንትናው ቀን ጀምሮ ያው ሲቪክ ማህበር እንደምታውቀው ብዙ ቦታዎች ያሉት ያንንም ከበር አድርጎ ነው የሚሰራው። ዋናው ከሀሳቡ ላይ ነው ፎከሳችን። ስለዚህ የአልጋ ወጣችንና የምግብንን ከትናንትና ጀምሮ ትብብር ለማድረግ ቃል ገብቶልን
ቃሉንም ከእናት ጀምሮ ቀጥማል ማለት ነው። መልካም ዋለልኝ። እንደው አጠቃላይ ወጣቶች በጋራ እንደዚህ ተቀራርበውና ተነጋግረው የሲቪክ ማህበራትም ቢሆን የማህበረሰቡ ላይ ያሉ ችግሮችን በመለየት ብሎም ተግባራዊ እንቅስቃሴ በማድረግ በኩል ያሉ ክፍተቶችን በማስተካከል ረገድ ምንድነው መደረግ ያለበት? ተነጋግሮ አብሮ መስራት። ብዙን ጊዜ ማህበራት ይደራጃሉ፣ ነገር ግን በተግባር ወርደው ስራ መስራት ላይ የፋይናንስም እንደገና መዋቅራዊ ያሰራር ችግርም በመንግስት ደረጃ እናነት ያለ ማስተዋልም ችግሮች ይስተዋላሉ። ከዚህ ጋር በተያያዘ ምን ማለት ይቻላል? ያው እንደምታውቁት ሲቪክ ማህበራቶች መውረድ አለባቸው። ዋናው ነገር እዚህ ላይ ነው። ያንን ለማድረግ ደግሞ ለምሳሌ እንደ ዩኒቨርሲቲዎች የተለያዩ ተቋማት ከዞን ግብረኃይል ሊሆን ይችላል፣ ከክልል ግብረኃይል ሊሆን ይችላል፣ ከዛ ጋር ተነጋግረው ህብረተሰቡን ያው እንደሚታወቀው ኮቪድ-19 ከእለት ወደ እለት እንደ የተያዘው ዛሬ አንድ ሰው ተያዘ፣ ሁለት ሰው ተያዘ ሲባል የነበረው አሁን በመቶ ቁጥሮች በላይ ከኢትዮጵያ እየተከሰተ ነው። ይህ ለገበሬው ግንዛቤ እየፈጠሩ በግብርና ስራ ደግሞ መጪው ጊዜ የግብርና ስራ የምንሰራበት ወቅት በመሆኑ ያው አርሶ አደሩና ማንኛውም ህብረተሰብ ከዚህ ኮቪድ-19 ተጠንቅቆ ሀገሩንም ህዝቡን ቤተሰቡንም እንዲጠብቅ ማድረግ ይጠበቅብናል፣ ማንኛውም ሲቪክ ማህበር ማለት ነው። ስለዚህ ያንን ለማድረግ ደግሞ ማንኛውም ተቋም አሁን ብዙ ጊዜ ወጣቶችን ወይም ሲቪክ ማህበራትን እያገደ ያለ ማለት እንዳይሰሩ እየሆኑ ያለበት ሁኔታ የፋይናንስ ሊሆን ይችላል፣ የኢኮኖሚ ሊሆን ይችላል። ያን በሚሆንበት ሰዓት ማንኛውም ተቋም እገዛ አድርጎላቸው ከህብረተሰቡ ወርደው ህብረተሰቡን የሚታደጉበት መንገድ መፈጠር መቻል አለበት። በዚሁ አጋጣሚ ይህን ፕሮግራም የሚከታተሉ ማንኛውም አካላት በየትኛውም ቦታ የሚንቀሳቀሱ ሲቪክ ማህበራትን እገዛና ድጋፍ ሊያደርጉላቸው ይገባል እላለሁ። መልካም። በደብረ ታቦር ከተማ የበጎ ፈቃደኛ ወጣቶች ማህበር የህዝብ ግንኙነትና ተወካይ ዋለልኝ ብርቁ፣ በአጠቃላይ በተለይ በሰሞኑ እያደረጋችሁት ባለው እንቅስቃሴ ከሰኔ 3 ቀን 2012 ዓ.ም ጀምሮ ወደ ማዕከላዊና ጎንደር ከተማን ጨምሮ ምዕራብ ጎንደር ዞን ማቅንታችኋል። እንዴት ተመለከታችሁት? ምዕራብ ጎንደር ዞን በተለይ መተማ አለ፣ ኮኬት አለ፣ አፍጠጥ፣ ገንዳውሃ፣ መቃ እና ኩመር አውራላ እንዲሁም ነጋዴ ባህርም ሌሎችም አካባቢዎች ላይ እንደተንቀሳቀሳችሁ የሚያሳይ መረጃ አለ። በዛው ላይ የታዘባችሁት ነገር ምን ይመስላል? አመራሩም ቢሆን ኃላፊነቱን በመወጣት ረገድ መሄድ ያለበትን ርቀት፣ ማህበረሰቡም ቢሆን የእናንተን አካሄድ እንዴት ነው የተመለከተው? ያው ማህበረሰቡ በጣም ደስተኛ ነው። አንደኛ በጣም እንደሚታወቀው ኮቪድ-19 በጣም አስፈሪ አድርገው ነው የሚቻለው እዛ አካባቢ። ህብረተሰቡ የዕለት የዕለት እንቅስቃሴውን እያደረገ ነው። በአጋጣሚ እኛም በጣም ከጠበቅነው ውጭ ነው ያገኘ ነው ማለት አሁንም ያን ቫይረስ እየተስፋፋ ህብረተሰቡ ባለበት ነው ኑሮን እየመራ ያለው። ያን ነገር ተገንዝበናል። እንደገና ደግሞ ያው የምዕራብ ጎንደር በጣም ከአመራሮቹ ጋር አጋጣሚ በገንዳውሃ አካባቢ በነበረን ዲስከሽን ወይም የመገናኘት ስራ ያው እያስቸገራቸው እና በተለያየም ቦታ የሚመጣው ከሱዳን ብዙ አይነት በሮች አሉ ነው ያሉን። እና ይህንን ጊዜ በጣም ሰው ከፈራበት ሰው በተጨነቀበት ጊዜ መጣችሁ፣ ህብረተሰብን ከዚህ ደረጃ ወርዳችሁ መጥራታችሁ የእኛም ሲቪክ ማህበራት ወይም በጎ አድራጎት የሚሰሩ ወጣቶች ለካ እንደዚህም ይቻላል አይነት መንፈስም ፈጥረናል። እዛ ደግሞ ትኩረት እንደሚያስፈልግና ወደፊትም ያው ባለሀብቶቹም ከአካባቢው በነበረው በዚህ 2-3 ዓመት ውስጥ በነበረው ጊዜ አለመረጋጋቶች ተፈጥረው ብዙ ፋብሪካዎች እንደተዘጉ ነው ኢንፎርሜሽን የነገሩን። ስለዚህ ትኩረት እንደሚሻና ወደፊትም በተለያየ መንገድ እንደሚያግዙን እነሱም እያገዙን እኛም ደግሞ እንድናግዛቸው ጥሪያቸውን አስተላልፈዋል እና በጣም አመስግነው ነው የሸኙን። ስለዚህ ምንድን ነው ምዕራብ ጎንደር እንደሚታወቀው በጣም ቫይረሱ ከእለት ወደ እለት እየተስፋፋ ነው። ያ ማለት እዛ አካባቢ ያለው ኮንትሮል ባይደረግ
እንደሚታወቀው ጎንደር አለ። እዛ በኋላ ደግሞ በተለያየ አካባቢ ከአዲስ አበባ የሚሄድ አለ፣ ወሎ የሚሄድ አለ፣ ከደቡብ ጎንደር የሚሄድ አለ፣ እንደገና ደግሞ ከዚሁ ከጎንደር ከተማችን የሚሄድ አለ። ብዙ አይነት ሰው ነው እዛ ኳራንታይን ተደርጎ እና አሁንም ቢሆን አማራ ክልል ላይ በሚደረገው እንቅስቃሴ ከዚ አካባቢ ላይ ድጋፍ ካልተደረገ እጅግ አስከፊ ሁኔታ ይፈጠራል ነው ከአመራሮቹ የሰማ ነው። ምክንያቱም አቅም መገንባት አለበት ምዕራብ ጎንደር እና የተለያየ ነገሮች ከመፈጠራቸው በፊት አግዙን፣ እኛም ከጎናችሁ ነን ብለው ያው ትኩረት እንደሚሻ በደንብ አስገብተው ነግረውና ግሮሰሪ ቤቶች ተከፍተው ይሰራሉ። ቡና ቤቶች ላይ እርቀታቸውን ጠብቀው ለሚንቀሳቀሱ ያን ደግሞ አሁን ቫይረሱ እየተስፋፋበት በሚገባ ሰዓት ማለቴ ቫይረሱ እየተስፋፋበት ባለበት ሰዓት እንደዚህ አይነት ነገሮች መንግስትም ክፍተት ሊሰራባቸው ይገባል እላለሁ። መልካም ዋለልኝ። ያው ቀደም ሲል አንተም በስፋት ገልጸህልናል፣ በተለይ የስጋት ቀጠና የሆነው ምዕራብ ጎንደር ዞን ላይ ልዩ ትኩረት መደረግ አለበት። መንግስትም የሚመለከታቸው አደረጃጀቶችም ዩኒቨርሲቲዎችም እንዲሁም ተማሪዎችም ቢሆን በዛ አካባቢ ላይ ያለውን የግንዛቤ ክፍተትም ይሁን መዝጋት መቻል አለባቸው። ሁሉም የድርሻውን ማበረከት መቻል አለበት የሚል ኃላፊነት የተሞላበት ሀሳብ እና አስተያየት የሰጣችሁበት ሁኔታ ነው ያለም። በአጠቃላይ ወደ 400 ኪሎ ሜትር እንደሚዋሰን ነው የሚታወቀው። 19 የሚሆኑ ዋና ዋና በሮች አሉ። በእነዚህ ቁልፍ በሮች ደግሞ የተለያዩ ወገኖች ኢትዮጵያውያንም ሊሆኑ ይችላሉ ከሱዳን ቆይተው ወደ ሀገር ቤት የሚመለሱበት ሂደት ነው ያለ። በድብቅም የሚገቡበት ሂደት ስላለ እዛ አካባቢ ላይ ልዩ ትኩረት አድርጎ እየተሰራም ባለመሆኑ ሊሆን ይችላል ቁጥሩ እያሻቀበ ነው ያለው። መንግስት ማድረግ ያለበትን ነገር እያደረገ ነው ተብሎም አይታሰብም። በተለይ የፌዴራልም የክልልም እጁን አስገብቶ እንዲሰራ በተለያየ ጊዜ ጥሪ ሲያደርጉም ስለነበር ከዚህ አንጻር ማህበረሰቡም ቢሆን ኃላፊነቱን በዚህ በኩል መወጣት መቻል አለበት። መዘናጋት ይታያል የሚመስሉ ሀሳብ አስተያየቶች ተሰንዝረዋል። ምናልባት እናንተ እቅዳችሁ ለምን ያህል ቀን ነው ምዕራብና ማዕከላዊ ጎንደር ዞን አካባቢ በዚህ የተፈጥሮ ሀብት ልማትና በተለይ ኮሮና ቫይረስን በተመለከተ ግንዛቤ ለመፍጠር በተመረጡ ወረዳዎች ግንዛቤ ለመፍጠር እየሰራችሁ ያላችሁት ለምን ያህል ጊዜ የሚቆይ ነው? ከዛ በኋላስ ምን ለማድረግ አስባችኋል? አጠር ያለ ምላሽ ብትሰጠን። ለሰባት ቀን ነው የምንቆየው። ለሰባት ቀናት ያክል በተለያዩ ወረዳዎች እየተንቀሳቀስን ለመስራት ነው እቅዳችን። ወደፊት ደግሞ እየተነጋገርን በተለያዩ ባልደረሰባቸው የአማራ ክልሎች መልካም። የደብረ ታቦር ከተማ በጎ አድራጎት ወጣቶች ተወካይ ዋለልኝ ብርቁም በአጠቃላይ ጊዜህን መስዋዕት አድርገህ ማህበሩ እየፈጸመ ያለውን ተግባራት ምን ምን እንደሚመስል በተለይ እኔ ከገበሬው ጎን እቆማለሁ በሚል እያደረጋችሁት ያለውን ዘመቻ በተመለከተ ሀሳብ አስተያየት ለአድማጭ ተመልካቾቻችን ስላደረስክ እጅግ በጣም እናመሰግናለን። እኔም አመሰግናለሁ።